በሲዳማ ክልል ይኖሩ የነበሩ የቀድሞ የመከላከያ ሰራዊት አባላት ሀገር ያቀረበችውን ጥሪ ተቀብለው ወደ ግንባር ተሸኝተዋል። ቀድሞውንም በህወሓት ኢህአዴግ በግፍ የተባረሩት እኚህ የመከላከያ ሰራዊት አባላት ስማቸው ተመልሶ ለድጋሜ ጥሪ በመብቃታቸው ደስታቸው ወደር የለሽ ሆኗል። ስማችን እንኳን በአደባባይ እንኳን እንዳይነገር የተዘጋውን ቆፍሮ ከጉድጓድ የወጣን ሰዎች መሆናችን ያሳውቃል ማስረጃው። ፊት ሲሸጠን የነበረውን ሌባ የሽሮ ሌባ የበርበሬ ሌባ ዛሬ ከእኛ ፊት ቆመ ይዋጋ እንተዋወቃለን። ስለዚህ ለእኛ ለኢትዮጵያውያን አንዳንድ አለው ቡጫቂያቸው አይደርሰንም። ቀድሞ በግለሰብ ስንጠራ የነበረው የደርግ ሰራዊት ተብለን ስንጠራ የነበረው የቀድሞ የኢትዮጵያ ሰራዊት ተብለን እንድንጠራ በክብር ስማችን የተመለሰልን ከመሆኑም በላይ ዛሬ ደግሞ በግንባር ተሰልፎ ጠላትን ለማንበርከክ ለዚህ ዝግጅት በመብቃታችን ታላቅ ኩራት ይሰማናል። በክልሉ የሚኖሩ የቀድሞ የሰራዊት አባላትና አመራሮች የጠቅላይ ሚኒስትሩን ጥሪ ተቀብለው እየዘመቱ ነው የሚሉት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ክልሉ ሀገር በማዳን ዘመቻ ያለውን አበርክቶ ገልጸዋል። በዚህ ዓመት ብቻ ከ10 ሺህ በላይ ወጣቶችን ወደ ግንባር የላክንበት ሁኔታ ነው ያለው በቤንሻንጉልና በአማራ ክልል ላይ። እነዛ ግንባሮች ላይ በራሳችን ጦር መሳሪያ በራሳችን አመራር የራሳችን ቀጠና ከጠላት ጋር እየተፋለምን ነው የምንገኘው። ህወሓት ሲዘረው የኖረው አፍራሽ ተልእኮ ለመቀልበስ ከአጎራባች ክልሎች ጋር በርካታ ስራዎች እየተሰሩ መሆኑንም ተናግረዋል። አሸባሪ ቡድኖችን በመደምሰስ ሂደት አመራሩ ከፍተኛ ተሳትፎ እያደረገ መሆኑን የሚገልጹት ኃላፊው ጥሪውን ተቀብለው ለመዝመት መዘጋጀታቸውን ነግረውናል። ከአንድ ሳምንት በፊት እኔም ለመሄድ ተነስቼ ነበረ። እኔን ወክሎ ሁለት አመራሮች የኔ ምክትሎች በአሁኑ ሰዓት ግንባር ላይ ነው የሚገኙት። እኔም በቀጣይ ለመዝመት ራስን አዘጋጅቻለሁ። የጠቅላይ ሚኒስትር አብይ ወደ ግንባር መዝመት ከፍተኛ የሞራል ስንቅ እንደሚፈጥርላቸው የገለጹት ዘማቾቹ እኛ እያለን ኢትዮጵያ አትፈርስም ብለዋል። ህዝብ እየጨፈጨፈ ያለውን አሸባሪ ለመደምሰስ ቁርጠኛ ስለመሆናቸውም ተናግረዋል። ለዚህ ለጁንታው ፋታ እንደማንሰጥ ኢትዮጵያ ምንጊዜም አሸንፋ እንጂ ተሸንፋ ስለማታውቅ በቁራጥ ወኔን ጠርገን በጥቂት ውስጥ አገራችን ሰላም አድርገን ለመመለስ ዝግጁ መሆንን። ህዝብ ተጨፍጭፏል፣ እህቶቻችን ደርሰዋል፣ እናቶቻችን ደርሰዋል፣ ንብረት ወድመዋል፣ ተቃጥለዋል። ስለዚህ ምንድን ነው የምንጠብቀው? እኛ የእኛ መኖር ግን ዋጋ አለው። ስለዚህ በአሁኑ ሰዓት ሁላችንም ቢሆን ነገ በአማራው ልል ያየነው ክልል ወደ እኛ እንዳይመጣ ዛሬ ነው ሄደው እዛ መፋጨት አለብን። ህወሓትን አስቀድመንም እናውቃለን። በየመሸታ ቤቱ የሮጠች በደፈጣ የምትዋጋ እንጂ በግንባር ተዋግተንም አታውቅም። እኛ የምናውቀው ሻቢያ ጋር ተዋግተን ነው። የሻቢያ አሽከር ሆና ከውስጥ ሰው እየሰጠች በመሳሪያ እየተገዛች የምትኖር እንጂ በየዱቃ ቤቱ ሰው እያደፈጠች የምትዋጋ እንጂ በግንባር የምትዋጋ አልነበረችም። በሽኝት መርሃ ግብሩ ተገኝተው መልእክት ያስተላለፉት የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ ሀገርን ከመፍረስ ለመታደግ ለመጡ ዘማቾች ምስጋና አቅርበውላቸዋል። ኢትዮጵያ ጠላቷን የማዋረድ ደማቅ ታሪክ ያላት ሀገር ስለመሆኗም መስክረዋል። ኢትዮጵያ አሸንፋ እንጂ ተሸንፋ አታውቅም። የሚያዋርዱትን ልታዋርዱኝ አትችሉም ብላ በእውነት ላይ ቆማ በፍትህ ላይ ቆማ ከመናገርና ከመታገል ውጪ እምቢ ብሎ የመጡትን ግን አዋርዳ ታውቃለች እንጂ ተዋርዳ አታውቅም። አሸንፋ ታውቃለች እንጂ ተሸንፋ አታውቅም። እስካሁንም ያለው ታሪኳ ይሄ ነው። የውጭ ወራሪው የውስጥ ባንዳም ቢሆን ሁሉም ይመኛል እንጂ አንድም ተሳክቶለት አያውቅም። ሁሉም ኢትዮጵያዊ በህልውና ዘመቻው በመሳተፍ ባንዳውን ለመጨረሻ ጊዜ መቅበር ይጠበቅበታል ሲሉም መልእክታቸውን አስተላልፈዋል።